በዚህ በኮሮና ጊዜ ለኔ ከባድ የነበረው ጊዜ እናቴ ታመመችበት ጊዜ ነበር። ማለትም እናቴ ወደ አንድ አመት ሊሆናት ነው አሁን ሲመጣ የካቲት አካባቢ ላይ። በኮሮና ጊዜ ዲያሪ መጻፍ የተቀመኝ እኔ ስሜቴን ወይም ሀሳቤን በወረቀት ላይ አሰፍረዋለሁ። ማለትም ትምህርት በነበረ ጊዜ ለተማሪ ወይም ለጓደኞቼ እና ለተለያየ ሰው እናገር ነበር። አሁን ግን ኮሮና ነው፣ ቤት ነን። ስዕል ድርሰትና ግጥም ናቸው። በጣም ደግሞ ማተኩረው ግጥም ላይ ነው። ግጥም በጣም የውስጤን በጣም አላማዬ ነው። ሰዎች ሲቸገሩ ማየት በጣም ያሳዝነኛል። እኔ ለወደፊት ያለኝ አንድ ቃል ተምገልጫዋለሁ። ለወደፊት ያለኝ ሰዎችን መርዳት ነው። አንደኛ ሰዎችን መርዳት ፈልጋለሁ። ግቢ ከሆነ እኔ ተዋናይም ዳይሬክተር መሆን ፈልጋለሁ እና እንደገና ገጣሚ መሆን ማታ